ጤና ይስጥልን። ይህ የግብርና መረጃ አገልግሎት ነው። በዝናብ ላይ ለተመሰረተ ግብርና አንድን ይጫኑ። ለመስኖና ተያያዥ መረጃዎች ሁለትን ይጫኑ። ለድምፅ መልእክት አገልግሎት ሶስትን ይጫኑ። ምዝገባው ተሰርዞ እንደ አዲስ ለመመዝገብ የኮከብ ምልክትን ይጫኑ። ምን ተፈየዋልከም? ፈየዋልከም? ሰላም ነህ? ፈያይ ነው? አብሮስ ፈያ? ፈያ ነው? ይሄን ነገር ስንቴ ነው የምታርሰው? ይሄን መሬት ያዘጋጀሁት ለበቆሎ ዘር ነው። ከዚህ በፊት 3 ጊዜ አርሼ አራተኛው አሁን ያረስኩ ነው። በአምስተኛ ልዘራው ያዘጋጀሁት ነው። ምንድነው 5 ጊዜ በ3ኛ መዝራት ነው እኛ የምናውቀው? ያው እኔ 5 ጊዜ ማርስበት ምክንያት ከዛ በፊት እኔ ዘርቼም ያየው በ3 ጊዜ በ5 ጊዜ ሞክሬዋለሁ። የሞከርኩትን የ5 ጊዜ ለውጥ እንዳለውና ከግብርና ባለሙያዎችም እንደሰማነው ከ3 እስከ 5 ጊዜ ደጋግሞ ማረስ ከዛ በኋላ መዝራት ውጤታማ እንደሚያደርግ ከባለሙያዎችም የሰማሁት ነገር ድጋፍ ስላገኘው ባለሙያው 3 ጊዜ አይደል እንደ ያለን ምንድነው 5 ጊዜ? አረ ደውልለት። እሺ ካልክ እንደውልለት። እንግዲህ ስልኮ ያነሳም እንግዲህ ባለሙያዎች ስራ ስለሚባዛባቸው በስራ ተጨናንቆ ሊሆን ይችላል። አልሰማ ብለኝ እንጂ እኮ ከሶስት በላይ አያስፈልግም። ቆይ ምንቴ እንደውም ለዛውም ካልክ እኮ ሌላ አማራጭ አለ። 828 ደውለን ማረጋገጥ እኮ እንችላለን። ደግሞ 828 ምንድነው? 828 ማለት አጥቃላይ የግብርና መረጃዎች በነጻ የምናገኝበት የሞባይል አገልግሎት ማለት ነው። አሁን 828ን ደውዬ የእርሻ ድግግሞሹ ደውዬ ላሰማህ ምንቴ። ያው ስልኩ ሰርቷል። መረጃ አገልግሎት ነው። በዝናብ ላይ ለተመሰረተ ግብርና አንድን ይጫኑ። ለመስኖና ተያያዥ መረጃዎች ሁለትን ይጫኑ። ምዝገባው ተሰርዞ እንደ አዲስ ለመመዝገብ የኮከብ ምልክትን ይጫኑ። ስለ ቅድመ ዘር መረጃ ለማግኘት አንድን ይጫኑ። ስለ አዘራር መረጃ ለማግኘት ሁለትን ይጫኑ። ስለ ማሳ አዘገጃጀት መረጃ ለማግኘት አንድን ይጫኑ። ስለ ዘር አይነቶች መረጃ ለማግኘት ሁለትን። ለምግብ ገብስ 01ን ይጫኑ። ለብቅል ገብስ 02ን ይጫኑ። ለበቆሎ 03ን ይጫኑ። መሬት ጥሩ ቡቃያ አብቅሎ መልካም ፍሬን እንዲሰጥ ተደርጎ መዘጋጀት አለበት። የመሬቱን ልዩ ባህሪያት ግምት ውስጥ በማስገባት ለስላሳ መሬቶችን ከሁለት እስከ 3 ጊዜ፣ ጠንካራ መሬቶችን ደግሞ ከ3 እስከ 4 ጊዜ ደጋግሞ ማረስ ይገባል። ከሚፈለገው በላይ ማረስ አያስፈልግም። እርክስ ወይንም በመጨረሻው ዙር የሚከናወነው እርሻ የአፈሩን ጉሊታማነት ለመፈረካከት የሚከናወን ተግባር መሆን አለበት። ነገር ግን ጨርሶ ሲልም አያስፈልግም። ሰምተሃል አይደል ምንቴ? እሷ የምትለው ነገር ከ3 እስከ 4 ጊዜ ይታረሳል፣ በ5ኛው ይዘራል ማለት ነው። ይሄ ራሱ በቂ መረጃ አለን እኮ ምንቴ። እንዴ በጣም ይገርማል። ማንኛውም ሰው ይሄን መረጃ ማግኘት ይችላል እንዴ? አዎ ምንቴ፣ ይሄንን መረጃ ማንኛውም ሰው በነጻ ማግኘት ይችላል። ማንኛውም ሰው ተመዝግቦ የዚህ አገልግሎት ተጠቃሚ መሆን ይችላል። አስፈላጊ ከሆነ ልትጠቀም ከፈለክ እኔ ራሱ አመዘጋገቡ ላሳይህ እችላለሁ፣ ቀላልም ስለሆነ አብረን ባለንበት። ለመሆኑ ምን ምን አይነት መረጃዎች ነው ከዚህ አገልግሎት ማግኘት የምንችለው? ከዚህ አገልግሎት ለ17 አይነት የግብርና ሰብሎች ከማሳ አዘገጃጀት ጀምሮ እስከ ምርት አሰባሰብ ድረስ የግብርና መረጃዎችን ማግኘት እንችላለን ምንቴ። እሷን የምትልህና የምትፈልገውን ነገር ብቻ ተጫን ያለችህን ቁጥር መጫንና መረጃውን ማግኘት ብቻ ነው ከአንተ የሚጠበቀው። እሷ ከምትለው ውጪ የእኔ ራሴ ሌላ ጥያቄ ቢኖረኝስ? አንተ ከምትፈልገው ጥያቄ ውጪ ሌላ ነገር ቢኖርህ ወደ ሲስተሙን የድምፅ ቅጂ በማድረግ ያንን የተቀዳው ድምፅህን ቀጥታ ወደ እንደገና በባለሙያዎች አማካኝነት መልሶ ወደ አንተ ይመጣል። እሱን ሲስተሙም እኔ ያሳይሃለሁ። እንደውም ይሄንን ሲስተሙ አሁን ወደ ቤት እንግባና ይሄንን ሲስተሙን ቤት አሳይሃለሁ። እሺ፣ ለምሳሌ ጥያቄ ለማስቀመጥ ብትፈልግ
እንዴት እንደምታስቀምጥ ላሳይ። እንበልና ምንቴ በማሳላ ያልተለመደ አረም ተከስቷን ልንበል። ይሄንን ያልተለመደ አረም በተከስተ ጊዜ እንዴት መልእክትን ማስቀመጥ እንዳለብህ ላሳይ። ሶስት ይጫናል እባኮን ከቢፕ ድምጽ ቀጥሎ የሚፈልጉትን መልእክት ይግዱ። ሲጨርሱ ማንኛውንም ቁጥር ይጫኑ። ስሜ ደምሴ ጀማል ይባላል። ያለው ከጎይባን ቀበሌ ገበሬ ማህበር መስቃን ወረዳ ውስጥ ነው ያለሁት። በማሳይላ ያልተፈለገ አይነት አረም ያልተለመደ አረም በማሳው ላይ ስለበዛበት ይህንን አረም ማጥፋት እንዴት እንደምችል ያው የባለሙያ ድጋፍ ያስፈልገኛል። ይህንን ጥያቄ ነው በድምጽ ቀረጻ ውስጥ ማስቀመጥ የምፈልገው። አመሰግናለሁ። የተቀደደን ጥያቄ እንደገና ለማዳመጥ አንደን ይጫኑ። የተቀደደን ጥያቄ ለመላክ ሁለትን ይጫኑ። ይህንን ሁለት ቁጥርን ስትነካ ቀጥታ መላክህን ሁለት ቁጥር ትነካለህ። ሌላ መልእክት ሶስት ቁጥር ትነካለህ። ይሄንን የተቀዳውን መልእክት ነው ማስቀመጥ አንተን ትጫናለህ። ስለዚህ ጥያቄህን ባለሙያዎች አግኝታል ማለት ነው? አሁን የጥያቄህን መልስ አሁን እነሱ ይቀዱትና መልሱን ወደ ራስህን ስልክ በባለሙያዎች አማካኝነት ይደወልልሃል ምንቴ። ስለዚህ ጥያቄህን ዝም ብልጌ በእነሱ መጠየቅ ይችላል? ያው ምንቴ ሲስተም ውስጥ የተቀመጡት እንዳለ አሉ። ግን ሲስተም ውስጥ ያልተቀመጡ ጥያቄዎች ሲኖሩ ነው ከሲስተም ውጪ የሆነ ጥያቄ ሲኖርህ ነው አንተ የነሱን ጥያቄ ማስቀመጥ የምትችለው። ሌላው ምንቴ ዋና ዋና ነገር ልታሰምርበት የሚገባው ነገር ወረዳ ሀዛው ስለተመዘገበ ሙሉ ስምና ቀበሌህን ልትረሳ አይገባም። እነሱን አካተ ነው ጥያቄ መጠየቅ ያለብህ። ይህ 828 የተባለው ነገር የገባኝ ይመስለኛል። ስንገናኝ በአካል ትነግረኛለህ ችግርን ነገር።